ወይ ወይ አንበሳ ወይ ቁጥር ያዝልኝ ቁጥር ያዝልኝ የምን ቁጥር ነው የሚዝልህ እኔ ልወጣ ነው ስል ቁጥር ነው አይደለም ያዝ ተብላል ያዝ 6 አይዲ ኮንትራክት 4 ኤፍኤስአር 4 አይሱዙ ኤንፒአር 6 ባጃጅ 1000 ሞባይል ምንድነው አንተ ይሁን የቢጂ አያመት ፓስፖርት ነው አልጨረስኩም በተጨማሪ 5 ሚሊዮን ነፃ መጣ 5 ሚሊዮን ነፃ መጣ አዎ 5 ሚሊዮን ነፃ መጣ ስድስት አይቪ ኮንትራክ 4 ኤፍኤስአር 4 አይሱዙ ኤንፒአር 6 ባጃጅ 12 ሞባይል በየቀኑ ይወጣ 3 ወር ሙሉ የሚታደ በተጨማሪም 5 ሚሊዮን ነፃ መጠጦች ናሊ ዛሬ አይቪ ኮንትራክ ናሊ ኤፍኤስአር አረናሊ ባጣባጣ ነፃ ከ18 ዓመት በላይ ለሆኑ ብቻ የተጠመቀ መልካም አዲስ አመት የቢጂ አይቪ